سبسكرايب لبوتيو لبوتيو جزاك الله خير. የሰውን ሀገር የሰውን ሉዓላዊ ሀገር መሳደብ ይሄ ነውር ነው፣ በጣም ነውር ነው። የበሉበትን ምግብ ሳህን እንደ መርገጥ ማለት ነው። ምንም ቢሆን ክፉም ቢሆን አዎ ደግም ቢሆን እዛ ቦታ ላይ ሄደን በሰዎች ሀገር ላይ የተወሰነ ነገር እኛም ወገኖቻችንም የረዳንበት አጋጣሚ ይኖራል። ዛሬ ጊዜው ተቀይሮ ወይ ደሞ ጊዜው ተገልብጦ ሌላ ነገር ቢመጣብንም እንደዚህ አይነት የወረደ ነገር መናገር ከኛም አደብ ራሱ ይሄ ሐቂቃ ማለት ነው። እንትን ያለ ነው ከአደብነት በጣም የወረደ ነው። ምክንያቱም በነገራችን ላይ እኛንን የመጣንባቸው ይሄንም ማወቅ አለብን። እነሱ አልመጡብንም እኛንን በሀገራቸው ላይ ይርንባቸውና ይሄን ጉዳይም በትክክል ልናየውና ልናጤነው ይገባል እንጂ ዝም ብሎ እንደፈለግን በዘፈቀደ እንደዚህ እየተናገርንና ያልሆነ ቃላት እየተናገርን ለሌሎች ጠንቅ መሆንም አስፈልጊ አይደለም። እና ኢንሻአላህ በዙሪያ ላይ ዛሬ ትንሽ እንነጋገራለን። እንዲሁም በኢምባሲው ዙሪያ ላይ ያለውን አንዳንድ ነገሮችን መነጋገር ፈልጋለሁና በመጀመሪያ ሼር እንድታደርጉት ፈልጋለሁ። ኢንሻአላህ ሼር አድርጉት ሼር አድርጉልኝ ፕሊስ ሼር አድርጉት። ሐሳብ እንቀበላለን ኢንሻአላህ። አዲስ ነገር ካለ ከወንድሞቻችን ስለዚህ ሼር አድርጉትኝ። በመጀመሪያ ሁላችሁም ሼር ተግብሩ። ሼሪ ጎዳ ሼር ተግብሩ ያልኳችሁ ነው እኮ በተለያየ ቋንቋ። በምርጫው ዙሪያ ላይም ብዙ ነገሮችን እየሰማን እያየን ነው። አሁን ስለሱ ጉዳይ አይደለም እኛ እንትን ያለን ስለ ምርጫው አይደለም። ኢንሻአላህ ምርጫውን ሌላ ጊዜ እንመለስበታለን። ችግር የለውም። የተመረጠው ሀገር ይምራ። ችግር የለውም። እኛ አሁን ችግራችን ወገኖቻችን በሳውዲ አረቢያ የሚሰቃዩት ፍትህ ለነሱ ነው አሁን እየጮህን ያለነው። ሌላው ይቅር። ምናልባትም መናገር የማትፈልጉ ወይ ደግሞ ሐሳባችሁን መስጠት እንኳን የማትችሉ ወንድሞች ድምጻችን እንዲሰማ ግን ሼር በማድረግ ተባበሩን የሚል መልእክት አለን። ስለዚህ እዚህ ጋር በርካታ ሰው አለ፣ የተወሰነ ሰው ነው ማየው። ሼር ይደረግ ፕሊስ። But it's not a hiyat, I'm telling you.
ሰንቆሰለ حجر من نجاشنا بس تعين يا انت يا رحمان يا بلال شير አርጉት እስኪ شير አርጉት እና ኢንሻአላህ ለወንድሞቻችን ድምጻችን እናሰማላችኋለን ይቻላልውን ያክል ኢንሻአላህ شير ይደረግ በነገራችን ላይ السلام عليكم ورحمة الله وبركاته مدقامي إن شاء الله يا عم قدي الشريع رجاء تشوتون دموتش جزاكم الله خير أنا مشار لا رجاء أنا أنت مشار سلا رجاء تشوني مشار مار رجاء لبين يا سكي ويشي أنا مشار لا رجاء نالبات يتوستن سوى چمكا بيقابو شار مار رجاء نيم دار رجاء نال ይቅርታ ስለምርጫ አይደለም እናወራው እህት ወንድሞቻችን ምርጫ ምናምን ነገር አይደለም ያልኩትኝ ምናልባት ስለሱ ጉዳይም ያው ብዙ ወንድሞቻችን ያወሩት ነው ለማለት ፈልጌ ነው እንጂ ስለምርጫ አይደለም አሁን ያወራ ያለሁት የምናወራበት የራሳችን ሌላ አጀንዳ አለን አዎ ሼር አርጉት እስኪ እንዴት ነው ነገራችሁ እኔ ምንም አላማራችሁኝ እናንተ ይሄ ሼር አላደረጋችሁት መሰለኝ anyhow okay ወደ ሐሳቤ ልግባ እንግዲህ ኢንሻአላህ ወንድሞቻችን ወደ እንደዚህ አይነት ይሄ ጉዳይ ከተጀመረ ጀምሮ ቢያንስ በሳምንት በላይ ያለፈው ነው አሁን እስካሁን ነገር ግን ምንም ነገር የሰማ ነው ያየነው አንድም መፍትሄም የመጣ ነገር የለም ተፍቲሹም አፈሳውም እንደዚሁ በቃ ቀጥሏል ማለት ነው ይሄንን ደግሞ ያው ማስቆም ያለበት አካል ማስቆም ነበረበት አለመታደል ሆኖ እንግዲህ ሊቆም አልቻለም እኔ በጣም የገረመኝ በጣም የደነቀኝ እውነት ለመናገር ኤምባሲ እንኳን ሄደው ተመልከቱ ኤምባሲ እንኳን ሄደው ተፍትሽ እንዳደረጉ ነው የሰማሁት ምን አይነት ንቀት ቢኖር ነው ይሄን ያክል ኤምባሲ ወይ ደግሞ አንድ ቆንስላኮ በማንኛውም እንትን የሚነካ አይደለም ሌላው ይቀርና አንድ ሰው ፖለቲከኛ ፓርቲ ሊሆን ይችላል ሌላም ሰው ምንም ሊሆን ይችላል አጋጣሚ ሆኖ እንኳን መንግስት እንኳን ያን አካል የሚፈልገው ከሆነ ለዛ ላንድ ሀገር ኤምባሲ ሄዶ እጁን ከሰጠ ያ ኤምባሲ ከላ ያደርግለታል አይነካም ይሄ በአለም ላይ ያለ ህግ ነው የዓለም ህግ ነው ምነግራችሁ ግን እኔ በጣም የገረመኝ ኤምባሲ ውስጥ ገብተው ድረስ ተፍቲሽ እንዳደረጉና በዚህን አጋጣሚ በዚህ ሁኔታ የጅዳ ቆንስላ ለተወሰነ ቀን እንደተዘጋ ነው የሰማሁት በጣም ይገርማል ሰዎቹ ኤምባሲ የሚሰሩ ሰዎች እንዴት ህግና ደንብ ውስጥ ጠፋቸው እነሱ ራሳቸው
የሚሰሩትን ስራ ራሱ እኮ ያውቁት ማለት እኮ ነው። እዛ የሄደ ሰው ኤምባሲ የሄደ ሰው ማንኛውም አካል ገብቶ መፈተሽ አይችልም። ይሄ ክልክል ነው። እኔ እስከማውቀው ድረስ ከሰማው ድረስ ኤምባሲ ላንድ እንትን ኤምባሲ የገባ ሰው ማንኛውም ለኤምባሲ የሰጠ ሰው ኤምባሲ ውስጥ ተገብቶ ማንኛውም ሰው መያዝ አይችልም። ይሄ ነውር ነው። በጣም በአለም ህግም ራሱ እንትን የሚል ነው፣ የሚያስጠይቅ ነው። ነገር ግን እኛ አየነው ጅዳ ላይ እውነት ለመናገር ጭራሽ አትምጡብኝ ብሎም ራሱ ከዚህ በኋላ ይሄን ተፍትሽ ካደረጉባቸው በኋላ ገብተው ከፈተሿቸው በኋላ በሩን እንደዘጋ ነው የሰማነው። በሩን ዘግቶ ተገልጋዮችን አትምጡብኝ፣ እንዳትመጡ፣ ዞር በሉ ከዚህ። ምን አይነት አማርኛው እንደዚህ የሚባለው? ስራቸው እነዚህ ኤምባሲዎች ምንድን ነው? የተላኩበት መንገድ ወይም ደግሞ የመጡበት ስራ አላማቸውን እንዴት አላወቁም? እነዚህ ሰዎች ህዝብን ሊያገለግሉ መጥተው ህዝብ ግልጋሎት ሲፈልግ አይ አትምጣ ብሎ መመለስ፣ ይሄ እኮ በጣም ወንጀል እኮ ነው። የመጡትም እኮ ህዝብን ሊያገለግሉ እኮ ነው ሲጀመርም ማለት ነው። በተቃራኒ ሆኖ ግን እየተደረገ የነበረውና የሰማነው ያየነው በጣም የሚያሳፍር የሚያሳዝን ነው። እውነት ለመናገር በጣም ያሳዝናል። ተደርገውም ተሰምቶም የማይታወቅ ነገር ነው። ኤምባሲ ላይ ገብተው ፍተሻ አድርገው እዛ ለመገልገል የሄዱ ልጆችን ራሱ እንደተያዙ ይሄ ኦንላይን ኢንፎርሜሽን ነው እንግዲህ እየወጣ ያለው። በጣም የሚያሳዝንና የሚገርም ነው። ለማንኛውም ምናልባት እንግዲህ የኤምባሲዎች ቅሬታ በጣም ብዙ ሰው እያነሳው ይገኛል። እውነት ለመናገር በጣም በርካታ ወገኖች ያነሱታል ይህን ጉዳይ ማለት ነው። ኤምባሲዎች ስራቸው ምን እንደሆነ፣ ኤምባሲዎች ተልኳቸው ምን እንደሆነ ግዴታና ኃላፊነታቸውን እንኳ ራሱ የማያውቁ ማለት ይቻላል። እውነት ለመናገር አንድ ዲፕሎማት ከኢትዮጵያ ሲወጣ ምን መስራት እንዳለበት በደንብ ጠንቅቆ ያውቀዋል። ምን ሊያደርግ እንደሚሄድ በደንብ አድርጎ ያውቀዋል። እዛ ያለውን ማህበረሰብ ወይም ደግሞ የሄደበትን እዛ የሚኖረውን ወይም ደግሞ የዛን ሀገር ተወላጅ ለማገልገል አይደለም እኮ የሚሄደው። አንድ ቆንስላ ወይም ደግሞ አንድ ዲፕሎማት ከኢትዮጵያ ሲወጣ በሚሄድበት ሀገር ውስጥ ኢትዮጵያውያን ካሉ እነዛን ወገኖች እንደ ተጠሪነቱ ማለት ነው፣ እንደ ተጠሪነቱ ለማገልገል አስፈላጊውን ነገር ለማድረግ አስፈላጊውን እንክብካቤ ለማድረግ በርካታ በርካታ ነገሮችን ወደ ሀገር ውስጥ የሚገቡ ነገሮች ካሉ ከዛ ከሄደበት ሀገር ጋር ይሄን ስራ ለመስራት ዲፕሎማት ለማድረግ እንደዚህ አይነት ስራ ነው የሚሰራው፣ ትክክለኛው ማለት ነው። የኛ ዲፕሎማቶች ግን እንደምታዩቸው ግማሹ በሙስና የተጨማለቀ ነው፣ ግማሹ በዘር ምናምን እያልን፣ ግማሹ በተረኝነት የሚጠብቅ ነው፣ ግማሹ በጣም ብዙ ብዙ ችግሮች አሉ። አሁንም ቢሆን ማለት ነው ስራ ሳይሰራ በግማሹ በሙስና በጉቦ በምናምን ነገር የሚሰራና ግማሹ ደግሞ ልክ በዘመድ አዝማድ የሚሰሩበት ሁኔታ ነው እያየን ያለ ነው። ይሄ አሁንም ቢሆን ነገም እንደ ሀገር የሚጠቅም አይደለም። ይሄ መንግስት ያስቀመጣቸው ማህበረሰቡን ለማገልገል ነው። ማህበረሰብ ማገልገል አለበት። ማህበረሰብ የማያገለግል ማንኛውም ተቋም ተፈላጊ አይደለም። በነገራችን ላይ በእነዚህ በኤምባሲዎች ዙሪያ ላይ በተለይ የጅዳ ቆንስላ በጣም የሚወቀስ ነው፣ ሁል ጊዜ የሚወቀስ ነው። አንዳንድ አሽቃባጮች ወይም ደግሞ አንዳንድ ከዛው አብረው የተወሰነ ነገር የሆነ ግንኙነት ያላቸው ቆንስላውን በደንብ አድርገው ሲያቆለጳጵሱና ሲያመሰግኑ እናያለን። የትኛውን ስራ ሰርተው ነው የሚመሰገኑት? ቢላሂ አለይኩም። የትኛውን ማህበረሰብ ችግር ፈተው ነው የሚመሰገኑት? ኤምባሲዎች እኮ ስትሄድ እኮ ራሱ በሰላም ወይም ደግሞ እኮ በፖላይት በፈገግታ እኮ የሚያስተናግዱ እኮ አይደሉም። በርካቶች እኮ እንደውም ያኔ እንደዚህ እንትን ይላሉ ማለት የሆነ
በርካቶች ስነ መግባራቸው ራሱ ያልተስተካከላሉ። እነሱ ለማናገር አላማቸውን ይዘነጉ በርካቶች አሉ። እና ስለዚህ የነዚህ ሰዎች ውጤት ተደማምሮ ምን ብሎ ነው እንግዲህ ዛሬ እንደምታዩት ወገኖቻችን ወንድሞቻችን በየስር ቤቱ ስቃያቸውና መከራቸውን ያያዩ አሉት። አሁንም ነገም ወደፊትም እነዚህ ወገኖቻችን ወደ ሀገር እስከሚመለሱ ድረስ ድምጻችንን ማሰማት አለብን። አንዳንድ ወንድምና አህቶች ምናልባት ትልልቅ ሰዎችን ወንድሙ ትልልቅ ሚዲያዎችን እየጠበቃችሁ ሊሆን ይችላል። ትልልቅ ሚዲያን እየጠበቅ እነሱ ካልተናገሩ ይያልቁ ጭምትል ከሆነ ይሄ ሞኝነት ነው። ይቻልከውን ያክል አንተም ድምጽን አሰማ። በእነዚህ ወገኖቻችን ላይ ስር ቤት ለሚሰቃዩ ወገኖቻችን ላይ በዛ ዙሪያ የሚሰራ ቪዲዮ ማንኛውም ቢሆን ሼር ያደርግ ለዓለም ህዝብ አሳውቅ አሳይ። ምናልባትም እኮ ኢትዮጵያውያን ራሱ እንኳ ይሄንን ጉዳይ ስንቶች ናቸው የሚያውቁትኝ? የተወሰኑ ሊሆኑ ይችላሉ። ከዳታ አክሰስ ከምን ከብዙ ነገሮች ማለት ነው። ስለዚህ ለነዚህ ወገኖቻችን ድምጽ ለመሆን ሐቂቀተን ማለት ነው ሰመሆን ብቻ በቂ ነው። ወላሂ ዛው ውስጥ ያለውን ስቃይና ችግር በቪዲዮ እየተቀረጸ ያየን ዝም ማለትም ራሱ እኔ አይምሮ ትንሽ የታወከበት ሰው ካልሆነ በስተቀር አስችሎት ዝም ይላል ብዬ አልገምትም። ያም ሆነ ይህ ለነዚህ ወገኖቻችን አሁንም ፍትህን ጠይቃለን። ዋናና ትልቁን ድርሻ ደግሞ ይሄን የሚጫወተው መንግስት ነው። መንግስት ባለፈው ውጥረቱን ለማርገብ በውጭ ጉዳይ ቃል አቀባይ አማካኝነት ወደ ሳውዲ አረቢያ ልዑክ ተልኳን ተብሎ ፊሽካ ተነፍቶልን ነበር። አዎ በጣም በርካቶች ይሄን ሐሳብ ተቀባብለው በሶሻል ሚዲያ ማጋርተውናል። ጥሩ መርሃባ እንኳንም መጡ። ጅብ ከሄደ ውሻ ጮሆ ቢሆንም መምጣታቸው ጥሩ ነው። ቢያንስ እንኳን ሌላው ይቅርና እነሱ ሲመጡ አንደኛ ምናልባት የቤት ሰበራው ተፍትሹ ምናምኑም የተወሰነ እንኳን ሊቀል ይችላል። ሁለተኛ የታሰሩ ወገኖቻችን የተስቃዩ ያሉት እንኳን ከግር ወይም ደግሞ ከስር ዛሬ ነገ ይያሉ ወደ ሀገር የሚሳፈሩበት እንትን ይጀመራን የሚል ግምትና ተስፋ ነበር ያለን። ነገር ግን እነዛ ሰዎች ሉካንም መጡ የተባሉትም የውሃ ሽታ ሆነው የት እንደገቡ ምን እንደሆኑ ምን እንዳጋጠማቸው ምን እየሰሩ እንደሆነ ምንም እናውቀው ነገር እስካሁን ድረስ እንደሌለ ነው እኔ ማቀውም የሰማሁትም ያየሁትም ይሄን ጉዳይ ነው። ስለዚህ መንግስት እንደ መንግስትነቱ ይሄንን ጉዳይ ኃላፊነት ወስዶ መስራት አለበት ነው የኛ ጥያቄው። ወገኖቻችን በስር ቤት እየተሰቃዩ ነው ያሉት ነው የኛ ጥያቄ። አሁን ለምንድነው መፍትሄ የጠፋው ነው የኛ ጥያቄ። አሁን እውነት የኢትዮጵያ ኤርላይንስ በአፍሪካ አንደኛ ደረጃ ተብሎ በአለም ስም ጥሪ ሆነው እነዚህ ወገኖቻችንን ወደ ሀገር ቤት ማመላለስ አቅቶት ይሆን? የሁለት ሰዓት ተኩል መንገድ ተመልከቱ። የሁለት ሰዓት ተኩል መንገድ እውነት የኢትዮጵያ ኤርላይንስ እነዚህን ሰዎች ወደ ሀገር የመመለስ ግዚ አጥቶ ነው አላደረሰው ብሎ ነው ወይንስ የፕሌን ወይ ደግሞ የአውሮፕላን እጥረት ኑሮብን ነው ለዓለምን በቃለን ይያል? በኮሮና እንኳን ስንት ዓለምን ሲያዳርስ የነበረ የኢትዮጵያ ኤርላይንስ ለምንድን ነው ዛሬ ታዳ ለወገኖቻችን ፈጥኖ የማይደርሰው? ምን አይነት ስሌትና ምን አይነት ሐሳብ እንደሆነ በጣም የሚገርመው የማይገባኝ ነገር ይሄ ጉዳይ ነው። ለስራም ሆነ ለምንም ተሰማርቶ እየሰራ እያየ ነው ለወገኖች ግን ሊደርስ አልቻለም። ኢትዮጵያ የምትባል ሀገር ልጆቿን በበረሃም በስደትም በየምስር ቤትም በምንም እንደዚህ ያጣች እኛ አለን ይያሉ በጎን ደግሞ የሚደሰኩሩልን ሰዎች ለምንድን ነው ታዲያ ወገኖቻችን ይሄን ያክል ስቃይና መከራ እየተፈራረቀባቸው ወደ ሀገራቸው እንዳይገቡ የሚደረገው? ምንድነው ችግሩ? የፖለቲካ ፓርቲዎች እኮ በህወሓት ጊዜ ወይ ደግሞ በኢህአዴግ ጊዜ
50 አመት 60 አመት 20 አመት 40 አመት ወደ ሀገር እንዳይገቡ ተብሎ የተከለከሉ እንኳን ወደ ሀገራቸው ገብተው አይደል እንዴ ያሉት? እነዚህ ሰዎች ታዲያ በየትኛው ስሌት ነው እንዳይገቡ ተብሎ እዛው እስር ቤት ይሄ ሁላ ቂያማና ጫና የሚደርስባቸው በችግር ውስጥ እየተሰቃዩ ማየት በጣም ልብ ያደማል። ከምር በጣም ልብ ያደማል። ፕሌን ባልጠፋበት ሳውዲ እና ኢትዮጵያ ምን ያክል ርቀት እንዳላቸው በጣም ቅርብ የሆነ ትኩስ እንጀራ ከኢትዮጵያ እንኳን ራሱ ተጋግሮ ይመጣ እኮ ኢትዮጵያ ሳውዲ ላይ ሲወርድ እንኳን ይበርዳን ተብሎ ቆምነት ለመናገር የማይነገርለት እኮ ነው። 2 ሰዓት ተኩል 2 ሰዓት ተኩል በረራ አስባችሁታል? ሰው ከአሜሪካ ኢትዮጵያ ለመሄድ 10 ምናምን ሰዓት ነው የሚወስድበት። ሰው ከአሜሪካ ጃፓን ለመሄድ ወደ 20 ምናምን ሰዓት ነው የሚወስድበት። የኢትዮጵያ ግን እዛው ቅርብ ሆኖ ጎረቤት ማለት እኮ ነው። ያው ከቤታችን አጠገብ ያለ ጎረቤት እንደማለት ነው በፕሌን ስንነሳው። ያም ሆነ ይህ እነዚህ ወገኖቻችን የሚገቡበት መንገድ ለምንድን ነው የማይመቻችላቸው የሚለውን ይሄ ሁላችንም ጥያቄ ነው። መንግስት ይሄን ጉዳይ ቢሰራበት የተሻለ ነው። ልክ ሀገር እንደለለን ልክ መንግስት እንደለለን ተደርጎ እየተነገረን ያለው ነገር ይሄ አሁን እንደው ለውጭ አካል እንኳን ራሱ በጣም የሚያስገምትና በጣም የሚያሳፍር ነው እነስ ለመናገር። መንግስት ይያለ ሀገር ይያለን ስንት ኢንቨስተር እየተቀበለ ያስተናገደች ሀገራችን ስንት የቻይና ሰዎች ዛሬው እየኖሩበት ህንዶች ስንት ነገር እየሰሩበት የሌላውን እየተቀበለ የራሷን ልጆች ግን በእስር ቤትና በስቃይ እየቆላች ትገኛለች ማለት ነው። ኤኒሃው ያም ሆነ ይህ አሁንም ቢሆን ይሄንን ጉዳይ መንግስት በአንክሮ ሰርቶ ወደ ሀገራቸው የሚገቡበት መንገድ ቢመቻች የበለጠ የተሻለ ነው። ሼር አድርጉት እስኪ ባካችሁ ሼር አድርጉት። ይሄ ብቻ ነው ፌስቡክ የሚጠቀመው? ቢላሂ አለይኩም በወገኖቻችን ታስረው ላሉ እህት ወንድሞቻችን ድምጽ መሆን የተወሰነ ወንድምናት ብቻ ነው የሚመለከታቸው ሌላው አይመለከተውም? ታዲያ እኛ ከእስር ቤት ውጭ ያለነው ድምጽ ካልሆናቸው እስር ቤት ያለውማ በምን በእንዴት ነው ታዲያ? ስለዚህ ኢንሻአላህ እስር ቤት ያለ ሰው ማንኛውም ሰው ቢሆን ያለበትን ችግር አንዳንድ ነገሮችን መረጃ ላይ ያወጣ ይችላል። ነገር ግን ውጭ ያለው ነው ለነዚህ ወገኖቻችን ድምጽ የሚሆነውም ድምጽ የሚያሰማላቸውን ችግራቸውን ሮሯቸውን ስቃያቸውን ማለት ነው። ሁሉም ሰው ይሄን ይመለከተዋል። አንድ ሰው ሁለት ሶስት ሰው የሚሰራው አይደለም። ሁሉም ሰው ድምጽ ሊሆናቸው ይገባል። አፈሳውም ተፍቲሹም ሰበራውም ሁሉም አሁንም ለክ እንደቀጠለ ነው። እስር ቤቱ አሁንም እየተጨመረበት ነው ያለው። በረራ የለም ምንም የለም። ወደ ሀገር መመለስም የለም ምንም የለም። እያመጡ እየጨመሩበት ነው ያለው። በየሃውሹ በየኢማራው በየምናምኑ እየታሰረ ነው ያለው ሰው ተመልከቱ። ምናልባትም እነዚህ የሳውዲ መንግስትም ቀለብ እንኳን ራሱ ከአቅሜ በላይ ነው ሊል ይችላል እኮ አሁን። በርግጥም ያው ነው ብሏል ማለት ይቻላል። አንድ ትኹብዝ ለአንድ ሰው አንድ ትጉርሻ የምትሆን እየተሰጠ ምሳ ላይ ወይ ራት ላይ ወይ ቁርስ ላይ በእንደዚህ ሁኔታ ነው እንግዲህ እየተሰቃዩ ያሉት ማለት ነው። ተመልከቱ። አሁን እኮ እነዚህ ወገኖቻችን ብዙ ነገር ነው እኮ እስር ቤት ሆኖ ሰው እኮ ቢያንስ መቼም የእስር ቤት ምቾት ባይኖርም ሌላው ይቅርና መኝታ ኑሮት ምግብ ኑሮት መጸዳጃ ኑሮት ተመልከቱ። የስነ ልቦና ጦርነት ሳይኖረው ዝም ብሎ መታሰርም እኮ በጣም ትልቅ ነገር ነው። ይሄ እውነት ለመናገር ምንም ሳይደርስብህ አይምሮ ቶርች ሳይደረግ
አንተ መንግስት የለህም ሀገር የለህም መንግስት አይፈልግህም እናንተ ችግረኞች ናችሁ ምናምን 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 እየተባለ ከእስር ቤቱ ይልቅ የሚወረወሩት ቃላቶች ልብ ያደማሉ። ስለዚህ እነዚህ ወገኖቻችን አሁን ይሄን ሁላ ነገር ነው ተቋቁማሉት። ረሃቡ አለ፣ ጥማቱ አለ፣ ሙቀቱ አለ። ተመልከቱ። የመጸዳጃ እጥረት አለ። ረሃቡ በጣም በርካታ ነገር ነው። አሁን ሰዎች ከእስር ቤት እስር ቤት ከእስር ቤት እስር ቤት ከእስር ቤት እስር ቤት ልክ እንደዚህ አይነት ነገር ነው እኔ የሚሰማኝ ማለት ነው። ስለዚህ አሁንም ቢሆን ወገኖቻችን ወደ ሀገራቸው ይግቡ። ፍትህ ለታሰሩ ወገኖቻችን። እኛ አሁን አይውላችሁ አንድ እና አንድ ግልጽ መሆን ያለበት ምንድነው? እኛ አሁን መንግስትን የኛ ራሳችን መንግስት ነው አሁንኛ ፑሽ ምናደርገው ከኛው መንግስት ላይ ነው አሁን ተጽኖ ማሳደር ያለብን። ወደደም ጠላ መቀበል አለበት ነው። ሌላ ኒ ሰዎች የት ይሄዳሉ? ባህር ላይ አይጣሉ? በረሃ ላይ አይጣሉ? አለይኩም ሰላም ወራህመቱላሂ ወበረካቱ። የትም የሚሄዱበት ቦታ ስለሌላቸው ያለው አማራጭ ያለው መፍትሄ የሳውዲ መንግስት አሁንም ያዘ ነው። ህጋዊ የሆነ ህገወጥ የሆነ ምናምን ምናምን እየለቃቀመ ያመጣ ነው። አሁንም እየለቀመ በሄሊኮፕተር አይታችኋል። ይሄው ዛሬ እንኳን ራሱ ያነ ልጅ በቪዲዮ ዓለም ያየ ነው። ተመልከቱ። መጣበት አለው በዛ ጉዳይ ላይ ይሄን ያክል በየበረሃው እየሄዱ ያሰሱ ነው እያመጡ ነው እየጨመሩ ነው። ግን የኛ መንግስት አሁንም እኔ ምን ያመታችሁ እንደሆነ አናቀም እውነት ለመናገር። ግን አካሄዱ አሁንም ቢሆን መፍትሄ መገኘት አለበት። የመጀመሪያውን ይሄንን ኃላፊነት ወስዶ መስራት ያለበት የሀገራችን መንግስት ነው ነው ጥያቄያችን። የሀገራችን መንግስት ይሄንን ጉዳይ እልባት ሊያደርግለት ይገባል በአስቸኳይ። ነገሩ በጣም ችግር ነው። ሴት ልጅ ወልዳ አራሱና ደሟ እንኳን ሳይረጋገና ወደ እስር ቤት የምትሄድበት አጋጣሚ ነው ያየን ያለ ነው። ህፃናቶች እዛ ውስጥ ገብተው ብዙ ችግር እየደረሰባቸው ነው። ህይወታቸው ራሱ ያለፈም አለ። አዎ ይሄ ነው ያለው ነገር እኮ ወገኖቼ። ይሄን ያየኩ ነው አሁን እንዴ። እስኪ በዛ ቦታ ላይ እዛ ቦታ ላይ ራሳችሁ ናችሁ አስቡት። ምን ያክል ስቃይና ምን ያክል ችግር ውስጥ እንዳሉ እነዚህ ወገኖች እናልባትኛ ውጭ ስለሆን ምንም ስላልሆን ምንም ስላልጎደለብን ስላልራበን ስላልጠማን ሙቀቱ ስላላንገላታን ምንም ላይመስልን ይችላል። ወላሂ በዛ ቦታ ላይ ግን ቆም ብለን ለአንድ ሰከንድና ለአንድ ደቂቃ ብናስበው በጣም ከባድ ነው ወገኖች። ወላሂ በጣም ከባድ ነው። ህፃኖች ምንም ነገር የማይናገሩ ምንም ነገር የማያውቁ ምንም ነገር ራበይ ብለው የማይናገሩ ታመምኩ ብለው የማይናገሩ ተመልከቱ። ከአላህ መላእክት ውጭ የነሱን ጉዳይ የማያቅላቸው እንኳን ህፃኖች እዛ ገብተው እየተቸገሩ ነው ያሉት። ተመልከቱ። ሰው ቢናገሩ እንኳን አመመኝ እዚህ ላይ ታመመኝ እዚህ ላይ እንትን ብዬ ምናምን ነገር የሚል እንኳን ራሱ ይሄ መፍትሄ ያለው ችግር የለውም። እነዚህ ግን ምንም ነገር የማይናገሩ ህፃኖች ይሄን ያክል ችግር እየተፈጠረባቸው ዝም ብሎ ማየት ማለት በጣም ልብ ያደማል። مرحبا እሺ አስገባለሁ ወንድሜ ላክልኝና ግባ ላክልኝና ግባ እንትን የሚለውን ሐሳብከን እንቀበላለን። ስለዚህ አሁንም ቢሆን ድምጻችንን ልናሰማ ይገባል ለወንድሞቻችን። አሁንም ድምጻችን ይሰማ። አሁንም ፍትህ ታስረው ላሉ ወገኖቻችን መንግስት ምን እየሰራ ነው? ምርጫውና ይሄ ምንም አይገናኝም።
ምንም ይገናኘው ነገር የለም። ምርጫው የሚመርጠው ሌላ አካል ነው። እነዚህ ስደተኛ ናቸው፣ እየመጡ ወደ ሀገራቸው መግባት ይችላሉ። ምንም የሚገናኝ ቢሆን አሁንም ቢሆን ሁሉም ሰው መጮህ ያለበት ፍትህ ለነዚህ ወገኖቻችን ያስፈልጋል። አሎ አይሰማም? ሰላም ነው? እንዴት ነህ? አልሐምዱሊላህ ማነው? ሁሉ ሰላም ሁሉ መልካም? ሁሉ ሰላም ሁሉ መልካም አልሐምዱሊላህ። እስኪ ሐሳብክ ምን አለ? ምን ይደረጋል? ባለ ነበር ነው በቀደም በነገራችን ላይ አስተውሳለሁ። በትክክል መጥቷል ሉካኑ ሪያድ ገብቷል የሚል እንት ሰጠኝ ነበር። አንተም ራስህ ግን ምን ያክል ሆነተኛ ነህ? እርግጠኛ እንዴት ሆናችሁ? የተጻፈውን ዜና በማየት ወንም ደግሞ በሶሻል ሚዲያ ላይ የተሰፈረውን አይተን ከሆነ የጉዳይ ምን ላይ ደርሷል? እስኪ የት አሉ? የት ገቡ? ምን ሆኑ? ሰዎች ምን ሰሩ? ምን አደረጉ? ዚላው የተላከው ቡድን የሚለው ሉካን ቡድን በትክክል መጥቷል ገብቷል። ነገር ግን እኔ አልገባኝ ነገር ይኖር ምንድን ነው፣ ለህዝቡ ኢንፎርሜሽን እንዳያቀብል በድብቅ እያዝ የተባለ ሚስጥር ያለ ይመስል ሰዎቹ አመጣት አገባብ ምንም ግራ የሚያጋባል። ለምሳሌ አሁን እንደገቡ ሪያድ ነበር፣ ከሪያድ ደግሞ ትናንትና መጥተው ዛሬ ወደ ጅዳ፣ ትናንት ማታ ጅዳ ገብተዋለኝ፣ ዛሬ ደግሞ እንዳጋጣሚ ውሏቸውን ወደ ሽመይሲ አካባቢ ሄደው ሽመይሲ ያለውን የእስረኛ ጉዳይ እንዳዩና ይሄ ኢንፎርሜሽን ነው የደረሰን እኛም። እንጂ ሰዎቹ ጅዳ እንደመጡ እንደገቡ እርግጠኛ ነን። ከሪያድ ወደ ጅዳ መጥተዋለኝ ይህ መረጃ አለ። ለህዝቡ ግን እስካሁን ድረስ የወጣ ግልጽ የሆነ ይፋ የሆነ መረጃ እየተሰጠና ህዝቡ እያወቀ አይደለም። ህዝቡም እንደውም እስካሁን ህዝቡ በትዕግስት እየጠበቀ አንዳንድ ላይ በሶሻል ሚዲያ እንደምናየው የት ገቡ እነሱ ተያዙ ወይ ታሰሩ የሚል ሶሻል ሚዲያ ታያለህ። ሰዎቹ አሉ፣ ግን የመጡበት እነሱ የመጡበት ጉዳይ ይህን ነገር እነሱ ይፈቱታል አይፈቱት የሚለው ነገር እኔ ባለኝ መረጃ መሰረት ይህን ጉዳይ እነሱ የሚፈቱት አይመስለኝም። ጉዳዩ ከባድ ነው። ከጉዳዩ ክብደት አንጻር ሲመለከት እነዚህ ሰዎች ይህን ጉዳይ የሚፈቱት ነገር አይመስለኝም። እነዚህ አንደኛ የአመጣጣቸው ጉዳይ ስለ እስረኛው ብቻ ነው። እስረኛውን አይተውና እስረኛውን ያለበትን ሁኔታ አይተው የሚሳፈርበትን መንገድና በምን ጊዜ ማለቅ እንዳለበት የሚለው ነገር ብቻ እንጂ የህዝቡ ያለበትን ችግር አይተው ህዝቡ ያለበትን ሁኔታ ተረድተው ችግሩን ለመፍታትና መፍትሄ ለመፈለግ የመጡበት አቅጣጫ ይሄ 100% አይደለም። ሲጀምር የመጡት እነሱ መረጃ ለመቀበልና የሽመይሲን ብቻ ጉዳይ ነው ለማየት የመጡት እንጂ ከህዝቡ ጋር ሊወያዩ አይደለም። አሁን እኔ ይኸውልህ ወንድሜ ከህዝቡ ጋር ሊወያዩ ምናምን የሚለው አይደለም። ሲጀመርም እኔ ሰዎች የመጡት ሉካን ተብሎ የተላከው በእስረኞች ዙሪያ ነው። እስረኞች ያው ማህበረሰብ እየተያዘ ነው። ይሰማሃል? ወጣ መሰለኝ። እሺ ይሳ ኦኬ። እኒህ ሰዎች የተላኩትኝ ከእስር ቤት ጋር ከተያያዘ ወይ ደግሞ ሰበራ ምናምን ብለው መጣ ጉዳይ መሆኑን ያውቃል። ስለዚህ ህዝቡን ጠርተው ያወያያሉ ወይንም ደግሞ ኖ ማን ፈለገ ይሄን ህዝቡን ለማወያየት ማን አላቸው? እስረኞችን ለእስረኞች ተወክለው መጥተዋል። እኒህ ሰዎች በእስረኞች ዙሪያ ላይ ምን ሰሩ? ምን አደረጉ? እስረኞች እንደውም የባሰ የደረሰብን ነው እያሉ ነው እየተናገሩ ነው። የተሳፈረ ነገር የለም፣ ለውጥ ነገር የለም። ስለዚህ የእነዚህ ሰዎች መምጣት ምን ትርፍ አመጣ? ምን አደረጉ እኮ አሁን እዚህ ላይ አንድ ነገር ላይ እዚህ ላይ አንተ የሚገባ ነገር ምንድን ነው? እስካሁን ሪያድ ላይም ሆነ ጅዳ ላይ እስካሁን ያደረጉት ነገር ለህዝቡ ይፋ የወጣ የለም። ነገሩ እንዳይወጣ በድብቅ እንዲሰራ የፈለጉት ነገር አለ የሚለውን ነገር ከዚህ ላይ ትኩረት ታደርግ ይገባል። ምክንያቱም አሁን ሪያድ ላይ ሁለት ቀን ቆይተዋል። ሪያድ ላይ ሁለት ቀን በቆዩበት ሰዓት ለህዝቡ ይፋ የሆነ ምን እንደሰሩ ምን ነገር እንደተወያዩ እስካሁን ይፋ የወጣ መረጃ የለም። ይሄ ነው ያው ምለው ምንድነው፣ ይፋ አላወጡም። ሉካን ቡድኑ እንደተላከ እናውቃለን አለ። ሉካን ቡድኑ ምንም በጣም ከፍተኛ ደረጃ ያላቸው ባይሆኑም የተላኩ የሉካን ቡድኖች እንዳሉና ይሄን ነገር እያደረጉ እንደሆነ እናውቃለን። ነገር ግን አጥጋቢ መልስ ይኖር አይኖር እስካሁን ድረስ ያወቅነው መረጃ የለም። ዝግ ነው። ጅዳ ላይም አሉ መጥተዋል፣ እየተያዩ ነው። ምን ነገር ያድርጉ ምን ይሁን አናውቅም። ይሄ መወያየታቸውና መኖራቸው እናውቃለን። 100% አሉ። ግን መረጃው የተደበቀበት ለምንድን ነው የሚለው እኛም ጥያቄያችን ይሄ ነው። ለዚህ የማይወጣ ለምንድን ነው ነው። ኦኬ ጥሩ። ኤኒሃው ለምሳሌ እኒህ ሰዎች እንግዲህ የተላኩበት አላማ ማንም ሰው ያውቀዋል። የመጡበትም ሰዓቱም የታወቀ ነው። በምን ሰዓት እንደመጡ ይታወቃል። ምን ችግር ተፈጥሮ እንደሆነም ይሄ ምንም የማያሻማ የሚታወቅ ነገር ነው። እያየን ያለነው ጉዳይ ስላለ ነው ማለት ነው። በእስረኞች ጉዳይ ነው የመጡኝ? አዎ። ስለዚህ
እኒ ሰዎች ምንም አሁን እኮ ስረኞች ይፈቱ አይፈቱ የሚል ክርክር ውስጥ የሚገቡ አይደሉም እኮ በነገራችን ላይ ወይም ደግሞ ምንም የሚዋዩበት ጉዳይ የለም። ስረኞች ወደ ሀገራቸው የሚገቡበትን መንገድና የሚወጡበትን የማመቻቸት ብቻና ብቻ ነው እንጂ የሚሰሩት ሌላ ነገር ምናልባት ከዚህ ጋር ተያይዞ ህጋዊ የሆኑ ወንድሞቻችን ገብተው ከሆነ የነዛ ጉዳይ ምናልባት ይሄ ራሱን የቻለ ሌላ ውይይት ሊኖር ይችላል። ምክንያቱም ፍቃድ አላቸው፣ የመኖሪያ ፍቃድ አላቸው፣ ይጋማቸው እንደዚህ ሊሆን ይችላል። ግን ህገወጥ ናቸው የተባሉ እስር ቤት እየተሰቃዩ የቆዩ በጣም በርካቶች አሉ። ከዚህ በፊት ቢያንስ አመት በላይ አመት ከምናምን የቆዩ አሉ። ገባ አይደለ? ስለዚህ እነዚህ ህገወጥ የተባሉትን እንኳ ራሱ ለማስገባትም እኮ እየተሄደበት አይደለም። በረራ ነገር የተጀመረ ነገር የለም። ምን ታስቦ ነው ስለምለው? ምን አለ መሰለህ ዚላ አንድ ለታ ግሬዛግ ውስጥ አስከበን ገባ ነገር ምንድነው? እስካሁን ድረስ አንድ የሉካም ቡድን ወደዚህ ሀገር ሲመጣ ቢያንስ ሪያድ ላይ የሆነ ነገር ሲያደርግ ሪያድ ላይ ያደረገውን ነገር ለህዝቡ በሪያድ ኤምባሲ ገጽ ላይ ይፋ ያደርጋል። ጅዳ ላይም ሲሆን ደግሞ በጅዳ ላይ ይፋ ያደርጋል። እኛ አሁን እዚህ ላይ ምን አለ መሰለህ ህዝቡን ያወያዩ አያወያዩ የሚለውን ዋናው ትኩረት አይደለም። ለምሳሌ እኒህ ሰዎች የመጡ በመቼ ነው? እስረኛ መያዝ ከጀመረ አሁን አይደለም። እስረኛ ተይዞ እስር ቤት አመት መቆ ከቆየ አመት ከስድስት ወር አመት ከሰባት ወር ነው። እኒህ ሰዎች የመጡ በመቼ ነው? በጀምላ አፈሰው ነው የመጡት አይደለም? በጀምላ አፈሰው ሲመጡ ደግሞ ህዝቡ ያለበትን ወቅታዊ ሁኔታ ማወቅ አለባቸው። ህዝቡ ምን ደረጃ ላይ ነው ያለው ይህን የሚለውን ጥሩ ኢንፎርሜሽን አጣርተው ለመንግስት ለኢትዮጵያ መንግስት መረጃ ማቅረብ እኮ አለባቸው። መጥተው እስረኛውን ብቻ ሳይሆን ማየት ያለባቸው እኒህ ሰዎች የመጡ መቼ ነው? አሁን በነበረው የጀምላ አፈሳ ነው፣ በዛ ሰበብ ነው፣ በዛ ምክንያት ነው ወደዚህ የገቡት አይደለ? ወደዚህ ከገቡ ደግሞ መሆን ያለበት ምንድን ነው? ሽመይስ ያለውን ጉዳይ ብቻ ሳይሆን ከዚህ ላይ ገንዘባቸው የተዘረፈባቸው፣ ህይወታቸው ያጡ፣ አካላቸው የጎደለ፣ በየበረው የሚሰቃዩ የእነዚህንም በቂ መረጃ ሰብስቦ ለኢትዮጵያ ውጭ ጉዳይ ሚኒስትር ለኢትዮጵያ ለሚመለከተው የመንግስት አካል መረጃ መሰብሰብ አለባቸው። ያ ሁሉ መደረግ አለበት ነው እንጂ እነሱ ወርደው ታች ያዳምጡ ወይም ህዝቡን ይሰብስቡ አይደለም። እዛ አይሰበሰብ፣ በኮቪድ ምክንያት አይሰበሰብ። ነገር ግን በቂ መረጃ ማግኘት ከተፈለገ ሉካም ቡድኑ የራሱን የሆነ ኮሚቴ ያዋቅራል። በዛ ኮሚቴ መሰረት አብሮ በየቦታው መረጃ መሰብሰብ አለባቸው ነው እኛ የምንለው። በነገራችን ላይ ምናልባትም አሁን ያነሳኸው ንብረቱ የተዘረፈበት የሞቱ እንደዚህ ይሄ አዎ አሉ። ግን ለምሳሌ እነዚህ አካሎች ብዙም ከእስረኛው አንጻር ስናየው ጥቂት ሊሆኑ ይችላሉ። እንደዚህ የተዘረፈባቸው ሁሉም ላይሆኑ ይችላል። በእርግጥ ግን በርካቶች ደግሞ ከዚህ ውጭ የሆኑ በእስር ቤት የሚሰቃዩ አሉ። ለምሳሌ ቅድም ጠቅሰዋል፣ አመት ከምናምን የሆኑት የቆዩት ይሄ ዘረፋው ምናምን ነገር ምናልባት አሁን በሰበራው በምናምን ሊሆን ይችላል የመጣው። ስለዚህ የንብረት የምጠየቃ ምናምን ሊመጣ ይችላል። ይሄንም እኮ ለመስራት አንደኛ ግልጽ የሆነ ስራ ሲሄዱ ነው፣ ግልጽ የሆነ አሰራር ሲሰሩ ነው። ለምሳሌ ሪያድ ላይ ምን ተሰራ፣ ምን እያደረጉ ነው፣ ለህዝቡ ሲያሳውቁ እኮ ነው። መረጃም የሚያገኙት እኮ ከህዝቡ ነው። በነገራችን ላይ እኒህ ሰዎች መጡ ተባለ፣ መምጣታቸውን ሰምተናል። ነገር ግን ምንም ነገር እስካሁን ድረስ አንድ ነገር ጠብ ያለ ነገር አላየንም። ሶ ይሄ ጉዳይ እውነት ለመናገር ወደ ተለያየ አቅጣጫዎች እንድናስብ የሚያደርግ ነው። ምክንያቱም ሌላው ይቅርና መምጣታቸውን እንኳን ራሱ በይፋ መጥተናል ብለው እንኳ የተናገሩበት ሁኔታ የለም። ተረጋጉ፣ እንደዚህ እናደርግ ነው ይባላል። ይሄን ጀምረናል፣ ይሄን እያደረግን ነው፣ ይሄን ሰርተናል ይቀርባል እኮ ሪፖርት፣ ዝም ብሎ አይደለም። ግን ይሄ ነገር ዝም መባሉ ህዝቡን ወደ ሌላ እሳቤና ወደ ሌላ ስሌት እንዲሄድ ነው የሚያደርገው የሚለው ሀሳብ ስለመጣ ነው። ሌላው በዚህን አያይዘም ታነሳልኝ፣ በርካታ ወንድሞቻችን በገጠር ላይ ያሉ ያልሆነ ቃላት እየሰነዘሩ በጣም ከኛ የማይጠበቅ የወረደ ቃላቶችን በመጠቀም ያልሆኑ ነገሮች ላይ እንትን ብለው እያየን ነው። በቪዲዮ ራሱ ተይዘው ምናምን ነገር አይተናል። በዚህ ዙሪያ ላይ እስኪ አንተ ምን ትላለህ? ለልጆች ምን ታስተላልፍላቸዋለህ? የቀሩት ወንድሞቻችን ምን ማድረግ አለባቸው ይሄ እንዳይደገም? ኦኬ፣ ወንድማችን ምናልባት የኔትወርክ ችግር አጋጥሞ ሊሆን ይችላል። ካለ መልስ ያስገባዋለሁኝ። አሁን ያው ተቋርጧል መሰለኝ። ኤኒሃው እነዚህን ወገኖቻችንን እንግዲህ
ያው ከመጡ ለመታደግ ከሆነ ከልብ ካለቀሱ እንባይ ገድብ እንደሚባለው መስራት ይችላሉ። እውነት ለመናገር የደረሱበትን ያሉበትን ሁሉ ሁኔታውን ሌላው ይቅርና እስር ቤት እንኳን ሂዶ መዘየርም ሂዶ እንኳን ራሱ ማየትም በጣም ትልቅ ነገር ነው። በጣም ትልቅ ተስፋ አላቸው ለነሱ ማለት ነው። መተንላችሁ ኋላ ይዟችሁ ወደ ሀገራችሁ አሁን በቅርብ ትሄዳላችሁ። ተስፋ እንኳን ራሱ በጣም ትልቅ ነገር ነው። ተመልከቱ። ግን መጥቶ ዝም ብሎ ጓዳ ለጓዳ ቁጭ ብሎ አንድም ነገር ምንም ይስሩ ምንም ይፋ ያልሆነ ነገር ማህበረሰቡ ምንም ነገር ከነሱ የሚጠብቀውን ሳያገኝ ዝም ብሎ እንትን የሚል ከሆነ ይሄ ሌላ ትልቅ አደጋ አለው እና ይህ ጉዳይ አሁንም መስተካከል አለበት የሚለውን ማንሳት እንወዳለን። ሌላው አሁንም ደግሞ አለሁኝ በርካታ ወንድሞቻችን አግባብ የሌለው ቃላት እየተጠቀማችሁ ነው፣ ከእናንተ የማይጠበቅ ቃላቶች እያላችሁ ነው። ይሄ ጥንቃቄ ያስፈልገዋል። ያላችሁበት ሀገር ኢትዮጵያ አይደለም። በርካታ በቴክኖሎጂ በጣም ምናልባት እንግዲህ አንድ ሀገር የራሷ የሆነ ድንበሯን የራሷን የሆነ ሀገሯን የምትቆጣጠርበት የራሳችሁ ሲስተም ሊኖር ይችላል። ገባችሁ አይደለም? ስለዚህ ምናልባት የኛ ሀገራችን ብዙም ይህን ያክል እንደዚህ አይነት ነገር ላይ ተሳትፎም ወይም ደግሞ የኋላ ወደኋላ የቀረንም ስለሆነ ዝም ብለን በጫካ ላይ ወይም ደግሞ በጫካ የምናገረውን ነገር እዛ ጋር መተን ብናደርግ ይሄ ጥንቃቄ ያስፈልጋል ወገኖችን። አሁንም ላላችሁት ምናልባት አንድ ወንድማችን ጀበለት እንደዚህ የተናገረውን ቃላት ያንን እነሱ ተከታትለው ይዘውት አይታችኋል። ይሄ ትልቅ ትምህርት ሊሆን ይችላል ለሌሎቹ ማለት ነው። ፕሊዝ እና ወንድሞቻችን ይህን ጉዳይ ልታስቡበት ይገባል። በየትኛውም አካባቢ ሆኑ ድንበር ግን አትለፉ። ምንም ነገር ሆኑ ድንበር አትለፉ። መሳደብም ሆነ ፎቶ ማቃጠልም ሆነ መዘግዘቅም ሆነ ባንዲራ ማቃጠልም ሆነ ሌላም ሆነ ከሌላ አካል ጋር ነው የሚያጋጭን። ይሄ አሁንም ጥንቃቄ ያስፈልገዋል፣ ጥንቃቄ ያስፈልገዋል። በጣም ጥንቃቄ የሚያስፈልገው ጉዳይ ነው። ሌላው አንዳንድ ወንድሞቻችን አሁንም ለማምለጥም ሆነ ከፎቅ ላይ ሩጬ ወይም ደግሞ ከፎቅ ላይ ዘልዬ አመልጣለሁ የሚል ከፖሊሶች አምልጫለሁ አምልጬ እሄዳለሁ ብሎ እንደዚህ አይነት አክሽን መውሰድም ይሄም ጥሩ አይደለም። ትናንትናም ሰምታችሁ ከሆነ አንድ ወንድማችን ጅዳ አሚር ፈዋዝ አካባቢ ከፖሊሶች አመልጣለሁ ሲል ተመቶ ተገሏል የሚል ፖስት ተፖስቶ አይቻለሁ። አላሁ አለም እንግዲህ እውነቱን ውሸት አላቅም። ነገር ግን እንደዚህ አይነት ነገሮች ከዚህ በፊትም ያየናቸው በርካቶች አሉ። ስለዚህ አንድ ወንድሜም ሆነ አንድ እህቴ